አድማጭ ተከታዮቻችን፣ መስመር ላይ አቡ ቢላል አለ። ያው ስለ ዛሬ የምጠይቀው ጥያቄ ስለ ትዳር ነው። በወንዶች ዙሪያ ምን አይነት ሴት እንደሚፈልጉ የምጠይቀው ይሆናል። ለወንድሞቹ ምን አይነት ሴት እንደሚመርጥ፣ ለራሱም ምን አይነት ሴት እንደምታስደሳው በትዳር በኩል እጠይቀዋለሁኝ። ሀሳባችሁን እንዳዳመጣችሁትኝ ኮሜንት ላይ ጻፉልና እስኪ ልጠይቀው። አቡ ቢላል ለትዳር ለወንድሞች ለራስህም ምን አይነት ሴት እንደምታስደሳና ምን አይነት ሴት እንደምትፈልግ እስኪ ባጭሩ ሀሳብህን ቀጭቀጭ አድርገህ ንገረን። ኢንሻአላህ ያው የኔን ሀሳብና እኔ የምፈልጋትን ለትዳርና ወይም ደግሞ ለወንድሞችም ብትሆን ይቺ የተሻለች ናት ብዬ የማስባትን ኢንሻላህ እናገራለሁ። ምክንያቱም የሚፈልጉትን ደግሞ እነሱ ኢንሻላህ የሰው ልጅ አፈላለጉ የተለያየ ሊሆን ይችላል። በመጀመሪያ ግን የራሴን ፍላጎት ነው የማስቀድመው። እሺ ኢንሻላህ በመጀመሪያ ላይ እኔ ለትዳር የምፈልጋት ሴት በመጀመሪያ እንግዲህ አላህ ሱብሃነሁ ወተዓላ ኢማን ያላት ሴት እፈልጋለሁ። ኢማን የተሟላ ኢማን ያላት ሚስት ነው እኔ በበኩሌ በመጀመሪያ ላይ የምፈልገው። ኢማን ካላት ደግሞ እንግዲህ ዋናው ነገር የሰው ልጅ አጠቃላይ ኢማን ነው። ገብቶሃል? ሶብር የሚባል ነገር አለ። ገብቶሃል? ሚስቴ ሶብር ያላት እንደገና አንደኛ ለእኔ ጥሩ አስተያየት ያላት፣ ሁለተኛ እንደገና ደግሞ ለጎረቤት፣ ለቤተሰብ፣ በቃ ለቤተሰብ ለሁሉም ሚዛናዊ ያለ አስተያየት ያላት ሴት ከሆነች እኔ እሷን ለትዳር እመርጣለሁ። ግን ዋናው ሁሉ ነገሮች አራት ነገሮች በመስመር ላይ የተቀመጡ ነገሮች አሉ። ምክንያቱም እነ መልክ፣ እነ ገንዘብ፣ እነ ዘር፣ እነ ምናምን የሚባሉ ነገሮች አሉ። ገብቶሃል? ግን ከመጀመሪያ እኔ ሴት ልጅ ለትዳር ሁኜ ትሆናለች ብዬ የምመርጣት ዋናው ነገር በመጀመሪያ ላይ አክላቅ እና ዋናው ነገር ኢማን ነው። ገብቶሃል? ኢማን ብሎ ማለት አንድ ሰው መቼም አላህ ሱብሃነሁ ወተዓላ ሁላችንም ወደ ሞት እንሄዳለን። ልጆችን ከወለድን በኋላ ብዙ ነገር አሁን እኛ ሰው መልክን አይቶ ወይም ዘርን አይቶ ወይም ገንዘብን አይቶ ይገባን ወደዛ ወደ ትዳር ቦታ ላይ ማለት ነው። ያን ሰው አላህ ሱብሃነሁ ወተዓላ ሞት ይመጣና እሱ ቀድሞ ይሞታል። ከሞተ በኋላ ግን ልጆቹ ምንድን ነው የሚሆኑት? ያን ገንዘብም ይፈርሳል፣ ያን መልክም ይጠፋል፣ በቃ ያለ ነገርም ይጠፋል። ገብቶሃል? ግን ያቺ ሴት ኢማን ካላት እነዚያን ልጆች በኢማንና በቅሪያት በሌላ ሀዲስን በማስተማር ቁርአንን በማቅራት እነዚህን ከፍ ከፍ ያሉ ነገሮችን ካስተማረች እነዚያ ሰዎች እንኳን እነዚያ ልጆች ሲያድጉ ሶላት እንኳን ሰግዶ አባቴን አላህ ይርሐምልኝ ብለው ዱዓ ያደርጋሉ። ሀታ ለሀገርም ለማንኛውም ለሙስሊምም ራሱ እነዚያ ልጆች ጠቃሚ ይሆናሉ ባላህ ፍቃድ ማለት ነው። እና እኔ በመጀመሪያ ከሁሉም በላይ ወላሂ የምመርጠው ኢማን ያላትን ሴት እመርጣለሁ እኔ በበኩሌ ላይ ማለት ነው። ይሄን ይመስላል። ለወንድሞችም እንደዛው ለወንድሞችም የምመርጠው እኔ አንድ ነገር ምን አለ መሰለህ ካሊ፣ እኔ የምወደው ለወንድሞች እወዳለሁ። ገብቶሃል? እኔ የማገኘውን ነገር እኔ ጥሩ ነገር ከበላ ወንድሞች ጥሩ ነገር እንዲበሉ ፈልጋለሁ። ምክንያቱም ወንድም ብዬ ስል የእናት የአባቴን ልጆች አይደለም፣ ማንኛውም የአደም ልጅ ማለት ነው። ገብቶሃል? ማንኛውም እንደዚህ አይነት እኔ ጥሩ ካገኘው ጥሩ ስለብስ ጥሩ እንዲለብስ እፈልጋለሁ። ጥሩ ኑሮ ስኖር ጥሩ ኑሮ እንዲኖር እፈልጋለሁ ማለት ነው። እና ለወንድሞች በጠቅላላ በዓለም ላይ ላሉት ወንድሞች በመጀመሪያ ላይ ወደ ትዳር ሲገቡ የሰው ልጅ ኢማኗን እና እንደገና ከዛ ደግሞ ቤተሰብ አክባሪ የእሷ ቤተሰቦችም ጥሩ ቤተሰቦች መሆን አለባቸው። ምክንያቱም በቤተሰብ መካከል አንዳንድ ነገር የሚመጡ ነገሮች አሉ እና ከገንዘብ በፊት ወላሂ ማስቀደም ያለብን የሰው ልጅ አኽላቁንና ያለን የኢማንን ነገር እነሱን ብናስቀድም የተሻለ ይመስለኛል። እኔም ደግሞ ጠይቃለሁ ብድሬ ማለት ነው። እሺ ጠይቀኝ፣ ችግር የለም። እኔ በበኩሌ ያው ኢንሻላህ። አንተስ ምን አይነት ሚስት ብትሆን ይሻልሃል? እኔም ያው ተቃራኒ ነው፣ ልክ እንዳንተ ነው። ሴት ልጅ በጣም ደስ የምትለኝ ነገር ቢኖር አንደኛ እንዳልከው ኢማን ያስፈልጋታል፣ ሶብር ያስፈልጋል፣ አህላቋ እውቀት በጣም በእውቀት የተሞላ መሆን አለባት። እንደገና ደግሞ እውቀትም የላት ነው እንኳ ራሱ ማለት ነው ከአስተዳደጓ ከቤተሰቦቿ ስነ ምግባር ይዛ ያደገ ልጅ
እንደገና ትልቅ ከሆነ በኋላ ደግሞ ለትዳር ከደረሰ በኋላ መጥፎውንና መጥፎ ያልሆነውን ነገር የማታቁና እንኳ ራሱ ይሄ መጥፎ ነው፣ ይሄ ደግሞ ጥሩ ነው ብሎ ሲመክሯት የሰው ምክር የምትቀበል የምታገናዝብ ሰው አክባሪ፣ ስታገባም ደግሞ ባሏን አክባሪ የባሏን ሀቅ የምታሟላ እሱና እንደምታከብረውና እንደምትወደው ለቤተሰቦቿም ለሱ ቤተሰቦቹም ክብር ያላት አስተዋይ የሆነ ሴት፣ ለወደፊት ለጊዜው ስሜት ሳይሆን ለወደፊት የምታስብ ሴት ከምንም በላይ ያስደሳኛል። የሰው ላይ አፈጣጠሩ ሁሉም ይለያያል። ነገር ግን ሁሉም ሁሉ በራሱ ሀሳብ የሚጓዝ ሰው ጥሩ አይደለም። ግን ባሏ ጋር የምትማከር በምክክር በቃ የማታውቀውን ነገር እሱ ሲነግራት እሱ የማያውቀውን ነገር ደግሞ እሷ ስትነግረው በምክክር የሆነ ትዳር በምክክር የሆነ ነገር ኑሮ ከምንም በላይ ደስ ይለኛል። በጣም አሪፍ ጥያቄ ነው። ምክንያቱም ከዚህ ችላ አንዲት ነገር እንድጨምር እድል እንድትሰጠኝ እፈልጋለሁኝ። ምን አለ መሰለህ በዚህ ላይ ምክንያቱም አንድ ሰው ግዴታ አሁን አንዳንድ ሰው ኢማን ብሎ ማለት ግዴታ ቁርአንን አገላብጦ የቀራ ወይም ሀዲስን እያነበበ በቃ ይሄን ነገር ይመስለዋል ብዙ ሰው ሳየው ማለት ነው። ገብቶሃል? አዎ ልክ ነህ። አኽላቅ ብሎ ማለት አላህ ስብሃነ ወተዓላ የሰጠው ፈጣሪ የሰጠን አኽላቅ ብሎ ማለት ግዴታ ቁርአን ሀዲስ ብቻ ሳይሆን በገጠር ላይ አሁን አንዳንድ እናቶቻችን እህቶቻችንን ስናይ በጣም በአኽላቅ የተሞሉ ምክንያቱም አይደለም ለቤተሰብ ቀርቶ ለማንኛውም ሰው በቃ ያላቸው ምግብ አቅርበው ብላ ጠጣልን እንደዚህ አይነት ነገር በቃ የሰው ልጅ ክብር ሲሰጡ ለባል ምን ያህል ክብር ያላቸው ሴቶች አሉ። እነዚያ ሴቶች ቁርአን ቀርተው ወይም ሀዲስ ቀርተው አይደለም። ገብቶሃል? ያን ምንድነው የአኽላቅ አላህ ስብሃነ ወተዓላ የሰጣቸው አኽላቅ እስከሆነ ድረስ እና ያው ይህን እመኛለሁ። ለእህቶችም ደግሞ የምመክረው ዋናው ነገር ከገንዘብ ከመልክ ከሁሉ እንደ አኽላቃችሁን ለማስተካከል ሞክሩ ላለሁ ማለት ነው። እንግዲህ ያው ተሳስቼም ከሆነ እንግዲህ በኮሜንት ላይ ያስቀምጡና ያለውን ነገር እናስተካክላለን ኢንሻላህ። አዎ አድማጮች እንደምታዳምጡን ተስፋ አለና ሀሳባችሁን ደግሞ ኮሜንት ላይ ብትጽፉልን የበለጠ እንወዳለን። ተጨማሪ ጥያቄ፣ ሶሻል ሚዲያ ላይ የምታበዛ ሴት ለምሳሌ ትዳር ያላቸው ሴቶች እና ትዳር የሌላቸው ሴቶች ሶሻል ሚዲያ ላይ ይለያያል። ለምሳሌ በእኔ በኩል የምናገረው ነገር ትዳር ያላት ሴትዮ ሶሻል ሚዲያ ላይ ብታበዛ ማንኛውም ሰው እንኳን ባይመክራት ባሏ እዛው ይመክራታል። ነገር ግን ባል የሌላቸው ሴቶች ሶሻል ሚዲያ ላይ ሲያበዙ በእኔ በኩል ሶሻል ሚዲያ ላይ እንደዚህ 24 ሰዓት ተገትረው ሲያበዙ የተለያየ ወንድ ጋር ሲያወሩ የተለያየ ቪዲዮ የተለያየ ሙዚቃ የተለያየ ነገር ሲያዳምጡ ይረበሻሉ። ከዛ ሰው የምናገራቸውንም ነገር አያዳምጡም። እንደገና ደግሞ ምንድን ነው የምትለኝ ለትዳር ለምናምን ብዙም ቦታ የላቸውም። በአንዳንድ ኮሜንት በአንዳንድ ሰው ልባቸው ይደርቃል። ሰው የሚናገራቸውን ነገር አይረዱም። ሶሻል ሚዲያ ላይ በጣም የሚያበዙ ሴቶች፣ እኔ ለራሴ ሶሻል ሚዲያ ላይ በጣም የምታበዛ ሴት፣ ፎቶዋን የምትለቅ ሴት፣ ዙጥ ዙጥ የምታበዛ ሴት እየ ከሆነ ሶሻል ሚዲያ ላይ ለትዳር ምንም አልመኛትም። ነው እሱ እንዳለ ሆኖ ደግሞ ለዚህ ለምትለው ጥያቄ ማለት ነው በመጀመሪያ ላይ ይሄን ሁላ የሚያደርግን ምንድነው በዱኒያ ላይ የመዋጥ ነው። ገብቶሃል? በዱኒያ ላይ የመዋጥ ነው። ምክንያቱም አንድ ሰው አላህ ስብሃነ ወተዓላ ፈጣሪ ሲፈጥረን የሰው ልጅ ርዚቁ ጋር ነው የፈጠረው። ገብቶሃል? ግን ብዙ ሰው ምክንያቱም በዱኒያ የመዋጣችን ምክንያት ሴቶች ልጅ በአደባባይ ላይ ወጥተው ብዙ ነገር ይናገራሉ። ስለዚህ ግን ዋናው የሰው ልጅ ብላ ያለህን ነገር ነው የምትበላው። ገብቶሃል? ወይም በኮሜንት ወይም በውሸት ወይም ሰውን በሰው በማጣላት ወይም ሀገርን በሀገር በማጣላት ሌላ ነገሮችን በማድረግ ገንዘብ ቢገኝም ሀሳ ያን ገንዘብ እንኳ ቁም ነገር ላይ አይውልም። ገብቶሃል? ስለዚህ በመጀመሪያ ላይ በማንኛውም ሃይማኖት ላይ ሴት ልጅ አደባባይ ላይ ወጥታ ፎቶ እየተነሳች ቀርቶ ሀታ ሴት ልጅ ቀርቶ ወንድ ልጅ እንኳ ቢሆን ፎቶ ክልክል ነው። ገብቶሃል? ፎቶ መነሳት እናንተ ማለት ክልክል ነው አይደለም። ሴት ልጅ ድምጧን ከፍ አድርጋ ብዙ ሴቶች ወላሂ እኔ በጣም የሚያሳዝኑ ነገር ላይ ቢኖር በቦዲና በንትን ሆነው ወላሂ ሀታ እንደው ወላሂ ፈጣሪያቸውን የረሱ ሴቶች ብዙ ሴቶች አሉ ማለት ነው። ስለዚህ እንደው በዱኒያ ከመዋጥ
ትንሽ መለስ እንበል እንላለን እና ደግሞ እኔ በአንድ ትምህርት ላይ በተማርኩት ምን ይላል መሰለህ፣ አንድ ሰው ስሜቱን የሚከተል ከሆነ ማለት ነው፣ ይሄ ትክክለኛ የሆነ ከተማርኩት ላይ ነው፣ ከሃይማኖት ትምህርት ላይ ማለት ነው። ገብቶሃል? ያን ሰው ስሜቱን ብቻ የሚከተል ከሆነ የሰውን ምክር የማይሰማ ከሆነ ወይም ባለቤቱን እንደሚከተሉ ወይም አሳድ እንጀራ የሚሰጠውን እንደሚከተል ውሻ እንደዛ ነው ይባላል። ገብቶሃል? አንድ ሰው በስሜቱ ብቻ የሚጓዝ ከሆነ ልክ እንደ ውሻ ነው የተሰየመው። ገብቶሃል? እና የሰው ልጅ ምክርን መስማት አለበት እላለሁ እኔ በበኩሌ ማለት ነው። እሺ፣ ቪዲዮ እንዳናስረምዝምባቸው ፓርቱ ስሪ እንቀጥላለን። አድማጮች እንዳዳመጣችሁን ተስፋ እናደርጋለን። ሀሳብ ካላችሁ ኮሜንት፣ አስተያየታችሁን ጻፉልና ቪዲዮውን ከወደዳችሁ ላይክ ማድረግ አትርሱ። መልካም